ሰላም ሰላም ክብራትና ክብራን የዶር እርባታ ለጀማሪ ሰኞች ቻናላችን ተከታታዮች ቤተሰቦች እንዴት ናችሁ ሰላም ናችሁ ወይ እኔ በጣም ሰላም ነኝ ዛሬ መጥቻ ያለሁኝ አምስት ነጥቦች ልነግራችሁ ወይም ደግሞ ለዶሮ እርባታ ለዶሮ አርቢዎች ልጀምሮ ያሰባችሁ እንዲሁም ደግሞ ስራው ውስጥ ያላችሁ የምትሰሯቸው ስህተቶች አምስት ስህተቶችን እነግራችኋለሁ እነዛ ስህተቶች እጅግ በጣም ወሳኝ እርባታውን ህልውና ወይም ደግሞ የእርባታው አቅም የሚለካበት ወሳኝ ነጥቦች ናቸው ስለዚህ እዛ ላይ ተመስርተን እናያለን ማለት ነው አዲስ ኮናችሁ ጀማሪ ኮናችሁ ላይክሽር ሰብስክራይብ ማድረጋችሁን እንዳትረሱ ይሄ ቻናል ስለ ዶሮ እርባታ ዲቴል መረጃ የሚሰጣችሁ ቻናል ነው ስለዚህ ላይክሽር ሰብስክራይብ ማድረጋችሁን እንዳትረሱ እነዚህን አምስት ነጥቦች እናያቸዋለን። በጣም ወሳኝ ናቸው ሙሉ ቪዲዮ መከታተላችሁን እንዳትረሱ ላይክቸር ሰብስክራይብ ማድረጋችሁን እንዳትረሱ ሌላው ደግሞ ከእኛ ጋር መስራት ምፈልጉ በተለየ የመልኩ ከኛ ጋር መስራት የምፈልጉ ካላችሁ ከነዚህ ከስልጠና ከማማከር ውጭ ከእኛ ጋር መስራት የምፈልጉ ካላችሁ በራችን ክፍት ነው ብዙዎቻችሁ ጥያቄ እያቀረባችሁ ነው እነሱንም እያስተናገርን ያለ ነው በምንችለው አቅም ባለን አቅም እየደግፍናቸው ነው ያሉት ስለዚህ ከኛ ጋር መስራት የምፈልጉ እኛን ደግሞ ማገዝ የምትፈልጉ ካላችሁ በተለያየ ዘርፍ ላይ አሁን እየተረዳሁት የመጣሁት ነገር ምንድን ነው በተለይ በተከታታይ በዚህ ሳምንት የማገኛቸው ሰዎች በጣም በትልልቅ ደረጃ ያሉ ሰዎች ናቸው ምናልባትም እኛ ሊረዱ የሚችሉ ይህንን የስራ ዘርፍ ሊረዱ የሚችሉ የእኛን ቻናል እኔንም ጨምሮ ሊረዱ የሚችሉ ብዙ ብዙ አቅም ያላቸው ሰዎች እያገኘው ነው እጅግ በጣም ደስ የሚል ነው ምን ያክል ተደራሽ እንደሆንን ከትልቅ እስከ ትንሽ ድረስ እያየነው ነው እጅግ በጣም ለእናንተ ለተመልካቾች አክብሮት አለኝ ስለዚህ እናንተ የምትመለከቱ ምናልባት ይህም ቪዲዮ የምትመለከቱ ምንድን ነው ለዚህ ቻናል ወይም ደግሞ ለእኛ የዶሮ እርባታ ለዚህ ስራ ምንድን ነው አስተዋጽኦ ማድረግ የምፈልገው ወይም ደግሞ ባላችሁት አሁን ባላችሁበት ፖዚሽን ላይ ምን ልትረዱ ትችላላችሁ የሚለውን አንድ ደቂቃ ብቻ አስባችሁበት ምናልባት እኛ ይህንን ብያ አላቅም ላይ ከዚህ በፊት እንደዚህ እድዱን ደግፉን ምናምን ብያላቅም ግን አሁን ላይ መደገፍ የሚችሉ ለካ ሰዎች አሉ የሚለው እየተረዳው ስለመጣው ነው ስለዚህ ከዚህ አንጻር ነው እነዚህን አምስት ነጥቦች እናያቸዋለን ከዛ ወደዛ ከመግባቴ በፊት የመጀመሪያው ነጥብ ከማንሳቴ በፊት ግን ቢዝነስ ፕላን ማሰራት የምትፈልጉ በትንሽም ቁጥር ይሁን በትልቅም ቁጥር ሙሉ ቢዝነስ ፕላን አለ ፋይናንሻል ብቻ አለ ስለዚህ በፈለጋችሁ ቁጥር ባላችሁበት አካባቢ ማሰራት ትችላላችሁ ወደ ቢዝነሳችሁ ከመሄዳችሁ በፊት ቅድመ ትንታኔ ወይም ደግሞ ልታውቁት ይገባል ስራችሁ እንዴት መሄድ አለበት የሚለውን እንድታውቁት ማለት ነው ስለዚህ የቢዝነስ ፕላን ማዘጋጀት እንዲዘጋጅላችሁ የምትፈልጉ ካላችሁ እንዲሁም ደግሞ እርባታችሁን ተቀብለን ማስተዳደር ወይም ደግሞ ዘመናዊና ሳይንሳዊ በሆነ መልኩ እንድናስተዳደርላችሁ ከፈለጋችሁም ማናገር ትችላላችሁ ስልጠና ሙሉ ግብአት እንዲሁም ደግሞ ማቋቋም እነዚህ ሁሉ ይጨምራል ማለት ስለዚህ ከኛ ጋር በመስራት እርባታችሁን ላቅ ያለ ደረጃ ማድረስ ትችላላችሁ ስለዚህ ከኛ ጋር በመስራት ጥሩ ነገር ታገኛላችሁ ብዬ አስባለሁኝ። የመጀመሪያውን ነጥብ የመጀመሪያውን ነጥብ ብዙ ጊዜ ጀማሪ ዶሮ አርቢዎች ላይ የማያቸው ስተቶች ምንድናቸው። ለመጀመር ስታስቡ ሁለት ሀሳብ ሆናቸው የምትጀምሩ ብዙ ናቸው ይህን ሁለት ሀሳብ እንዴት ነው የመጣልኝ ወይም ደግሞ ይህ ሁለት ሀሳብ ብለን የምናነሳው ምንድን ነው እስቲ ዝም ብዬ ወይ የሆነ ሱቅ ነገር ልክፈት ወይም ደግሞ የሆነ ስራ በሰራ አዋጭ የሚባል ስራ የሚል ሰዋለ ዶሮ እርባታ ደግሞ ለመግባት ይፈልግና ብከስርስ ወይም ደግሞ ብዙ ሰዎች እንዳትሰራ እያሉኝ ነው ገብቼ ብከስርስ ያለኝን ገንዘብ ባጣስ ባይሳካልኝስ ደግሞ የሁሉ ዶሮ አስገብቼ እንቁላሉ እንደት ሴት አረጓለው ስጋ ጫጮት ጌታ ያገኛለው እንቁላሉ ግን ደግሞ ኮትርፍ አለው እንዴት አርጌልን ብቻ ግን ቆይስ ዶሮ እርባታ ዝንብዬ ለሞክረው የምትሉ ብዙ ሰዎች አሉ ቃል በቃል ነው ምነግራችሁ ይህንን እንደዚህ የሚሉ ሰዎች ማለት ነው ለምን ስለሚያጋጥሙኝ ማለት ነው ስለዚህ አንደኛው ነጥ ምንድ ነው አለመወሰን በቢዝነሱ አለመወሰን አንድ በቃ ከሆነ ይሆናል ካልሆነ አይሆንም ብሎ የሚገባ ሰው በጣም ብዙ ነው ቆስትትም ብዬ ሞክሬው ካልሆነም ትቸው ብሎ የሚገባበት ሰው ቁጥሩ ብዙ ነው ስለዚህ ከዚህ አንጻር ዶሮ እርባታ ያለውን ቻሌንጅ ወይም ደግሞ ያለውን የሚያጋጥሙትን እክሎች አለማሸነፍ ወይም ደግሞ ጥሎ አለማለፍ ማለት ነው ከጅምሩም ራሱ እየፈሩ መግባት ማለት ነው ቆይ ትንሽ እየሆነ ነገር ካጋጠመኝ ቶሎ ወጣበት ወይም ደግሞ ከስራ ወጣለ የምትሉ ብዙ ሰ ብከስረስ የምትሉ ሰዎች አሉ ሁለት ቢዝነሶችን እንደ አማራጭ ይዛችሁ የምትገቡ ሰዎች አለ አንድ ሰው አንድ ቢዝነስ ላይ ሲትገባ ወይም ደግሞ ስራ ለመጀመር ሲያስብ አንዱ ቢዝነስ ላይ ነው ወስኖ መግባት ያለበት እኔ እስከማቀው ድረስ ስለዚህ ያለመወሰን ችግር አለ ሁለት ቢዝነሶችን ይሄኛው ይሻለኛል ስለዚህ በስሜታዊነት መግባት ማለት ነው ወይ ትርፉን አይቶ ይገባል ወይም ደግሞ ይህን ያክል ገንዘብ ታገኛለ ይህን ያክል የተጣራ ይህን ያክል ሽያጭ ይኖረል የሚባለው ነገር በተለይ እኛ ደግሞ እንደዚያን ነገር ስለሚያወራ በተለይ ዩቲዩባችን አይታችሁ መገቡ ሰዎች ካላችሁ በጣም ጥንቃቄ እንድታደረጉ ነው የሁለተኛው ሀሳብ የዘርፍ መረጣ ዘርፍ ምንድነው የዶሮ እርባታ ዘርፍ የምንለው ለምሳሌ በጫጭቶች አለ ጫጭቶችን አሳድጎ ለ አለ በተመሳሳይ ደግሞ ለእንቁላልጣዮችን መስራት አለ የስጋ ዶሮችን መኖ ማቀናበር ሂደት አለ እነዚህ እነዚህ ዘርፎች አሉት የስጋ ዶሮ ቄቦች የፓረንት ስቶኮች አሉ ኮሜርሻል ሌየርሶች አሉ ብሮይለሮች አሉ እነዚህን አለመምረጥ ማለት ነው ዶሮ ስለተባለ ዶሮ ዶሮ የሚመስለው ሰው አለ ዶሮ በቃ አንድ ዘርፍ ብቻ በቃ አንድ ዶሮ ትገዛላችሁ እንቁላል ታስጥላላችሁ ወይም ደግሞ አንድ ዶሮ ትገዛላችሁ ከፈለጋችሁ ለስጋ ከፈለጋችሁ ለእንቁላል ማድረግ የምትፈልጉ ሰዎች አላችሁ ያ አይደለም ለእንቁላል ከተባለ ለእንቁላል ያ ሁሉ ቢቀር እንኳን ለምሳሌ እናንተ አሁን እያሰባችሁ ያላችሁ በተለይ ብዙ ጀማሪዎች የሚያደርጉት ነገር አንድ ዶሮ ትገዛላችሁ ከፈለጋችሁ ለእንቁላል ከፈለጋችሁ ለስጋ ትጠቀሙባት አላችሁ ያ ማለት አይደለም ለምሳሌ አሁን አሁን ያሉት ዝርያዎች ስፔሲፊክ ተቀምጦላቸዋል ለእንቁላል ከሆነ ለእንቁላል ለስጋ ከሆነ ለስጋ ፓረንት ስቶክ ከሆነ ፓረንት ስቶክ ስለዚህ በእድሜያቸው ደግሞ ስንመጣ ደኦልድ የሚባሉ አሉ ግሮር የሚባሉ አሉ ፑሌት የሚባሉ አሉ ሌየር የሚባሉ አሉ እስቴጅ አለው ማለት ነው አሁን በጠቀስኩላችሁ ደረጃዎች መሰማራት ይችላላችሁ ማለት ነው በእንቁላል ጣይ ብቻ ማለት ነው ስለዚህ ቀነ ገደብ እያስቀመጣችሁለት ከዚህ እስከዚህ ባለው አሳድጌ ይሸጣለሁ ከዚህ እስከዚህ ባለው አሳደጌ ይሸጣለሁ ከዚህ እስከዚህ ባለው እንቁላል አስጥዬ መጨረሻ ላይ ይሸጣችኋለሁ የሚባሉ ነገሮች አሉ ማለት ነው ስለዚህ ዘርፉን መወሰን መቻል አለባቸሁ ዘርፉን ሳትወስኑ እንዴት ነው የምትገቡት ዶሮ በስመ ዶሮ ብቻ ዶሮ እርባታ መስራት ፈልጋለሁ ብላችሁ የምትደውሉትም አብዛኛዎቹ ይንን የሚያመላክት ነገር ነው ኢንፎርሜሽን ከእናንተ እያገኘ ያለት ወይም ደግሞ ገና ስትጠይቁ ራሱ ስትጀምሩ ዶሮ ፈልጋለሁ ብላችሁ ነው የምትጀምሩት ከዚህ በፊትም ተናገር ዶሮ ፈልጋለሁ ተብሎ አይጀመርም አሁንም መደወል ያሰባችሁ ሰዎች ወይም ደግሞ እኛ ማናገር የፈለጋችሁ ሰዎች ዶሮ ፈልጋለሁ አይባልም ዶሮ እርባታ ውስጥ መግባት እፈልጋለሁ በየትኛው ዘርፍ ብገባ ያዋጣኛል ብትሉ አንድ አንድ መስመር ነው? ሌላው ደግሞ ዶሮ እርባታ ዶሮ እርባታ መጀመር እፈልጋለሁኝ ምን ዝርያዎች አሉ የትኛው ዝርያ ይመረጣል እኔ መስራት የምፈልገው የስጋ ዶሮ ነው የስጋ ዶሮ ምሰራ ከሆነ ደግሞ በየትኛው የትኛው ዝርያን ብጠቀም ከስንት ቀን እስከ ስንት ቀን ምን ያክል ኪሎ ይመዝንልኛል በምን ያክል ፍጥነት ዶሮዎቹ ያድጋሉ ምን አይነት መኖ ያስፈልጋችኋል ምን አይነት አካባቢ ያስፈልጋችኋል ሌላው ቢቀር ምን ያክል ቦታ ያስፈልጋችኋል ምን ያክል ቤት ያስፈልል ምን አይነት ዲዛይን ያለው ቤት ያስፈልጋችኋል ይሄ ሁሉ መታወቅ መቻል አለበት ስለዚህ አብዛኛዎቻችሁ እየደወላችሁ ያላችሁት ሌው ዶሮ እርባታ ለጀማሪዎች ነው አዎ ዶሮ እርባታ ስለዚህ ዶሮ ፈልጌ ነበረ ምን አይነት ዶሮ አላችሁ ስለዚህ እንደዚህ የምታደርጉ ሰዎች ጠንቀቅ ብትሉ የተሻለ ነው ዘርፉ መምረጥ መቻለ ቤታችሁ ቁጭ ብላችሁ ዶሮ እርባታ ወይም ደግሞ ዶሮ እርባታ ዘርፍ ላይ ለመቀላቀል ያሰባችሁ ሰዎች መጀመሪያ የምታደርጓት ነገር ምንድን ነው ዶሮ እርባታ ለእኔ ይሆነኛል ወይ ብሎ ማሰብ አስፈላጊ ነው ዶሮ እርባታ ምንድን ነው ይሄ ቻሌንጅ ወይም ደግሞ ሪስክ ይሄ ኪሳራ ትርፍና የሚባሉት ነገሮች ከምን የመነጩ ናቸው ከምንድ ነው የሚነሱት በዋናነት ኪሳራውን ብንመለከት የተሻለ ኪሳራ ከምንድ ነው የሚመነጨው ብሎ ጥናታዊ የተሻለ ነው ዘርፍ መረጣ መደረግ መቻል አለበት ዶሮ እርባታ ተብሎ ከዛ አለፍ ብለን ደግሞ ስናይ እርባታ ዘርፉ መመረጥ መቻል አለበት ቤትኛው ነው አሁን ኢትዮጵያ ውስጥ ወቅቱን የጠበቀ ስራ መሰራው በየትኛው ዘርፍ ላይ ነው የሚለው መታወቅ መቻል አለብን ማለት ነው ሌላው የእውቀት ችግር አለ ያው እንደምናውቀው የእውቀት ችግር ስላለ ነው የተከፈተው እኔ ጋም የእውቀት ችግር አለ እናንተ ጋ የእውቀት ችግር አለ በትልልቅ ደረጃ የሚሰሩት ጋ የእውቀት ችግር አለ ስለዚህ ያለብንን የእውቀት ችግር መቅረፍ መቻል አለብን አብዛኛው ዶሮ አርቢ ምናልባት ጥናት ተደርጓል እስከ 92 የሚሆነው ዶሮ አርቢ ኢትዮጵያ ውስጥ ያሉ ዶሮ አርቢዎች አብዛኛዎቹ በልምድ ነው የሚሰሩት ኢትዮጵያ ውስጥ በተደረገው ጥናት ማለት ነው ስለዚህ አብዛኛዎቹ ዶሮ አርቢዎች በልምድ የሚሰሩ ከሆነ የሚገባንን ያክል ትርፍ አላገኘንም ማለት ነው እስካሁን መቀነስ ያለብንን የሞርታሊቲ ሬት አልቀነስንም ማለት ነው የዶሮች አሁንም ይሞታሉ አሁንም ይሞታሉ አሁንም ይሞታሉ የዶሮ ሞት አልቆመም የዶሮ በሽታ አልቆምም መስፋፋቱን ቀጥሏል የዶሮ ምርት በጣም ፕሮዳክሽን ሬታቸው እየቀነሰ ነው አሁን ላይ ለምደ የሚቀንሰው መኖ ኳሊቲችን የቱጋኔ ያለው ኳሊቲ ሲባል እህል ስለሆነ አይደለም ወይም ደግሞ እናንተ የምታቁት ይ በቆሎ ኑግ እነዚህ አኩሪያተር ምናምን የመሳሰሉትን እናንተ በስም ስለምታቋቸው ወይም ደግሞ እህሎቹን ከዚህ በፊት ስለምታቋቸው አይደለም ዋና ሀሳቡ ያለ ፎርሙሌሽኑ ላይ ነው ፎርሙሌሽኑ የመኖ ግብአት እንዲወደድ ኳሊቲ እንዲኖረው ለዶሮች ጥቅም እንዲሰጥ የሚደረገው ከመኖ ውጭ ደግሞ ባለው እኔ ዶሮች ለምን ይሞታሉ ለምን ፕሮዳክሽን ቤታቸው ይቀንሳል እንቁላል የሚቀንሰው ምን ሲሆን ነው እንቁላል በስንት ጊዜ ውስጥ ይመረታል አንድ ዶሮ ምን ያክል መጣል ትችላለች ምን ምን ሲከተትላት ያቺ ዶሮ የመጣል ፍላጎቷ ይጨምራል ወይም ደግሞ ምርቷ ይጨምራል ኪሎዋስ እንዴት ነው የስጋ ዶሮዎች እንዴት ነው በአጭር ጊዜ ውስጥ ሊወፍሩልን ወይም ደግሞ ተፈላጊውን ኪሎ የሚሞሉልን ስለዚህ እነዚህ እነዚህ ሁሉ ከግምት ውስጥ መግባት መቻል አለባቸው ማለት ነው የእውቀት ችግር አለብን ሁላችንም የእውቀት ችግር አለብን ያንነው የእውቀት ችግር በተወሰነ እንኳን ገና በጣም ገና በጣም ወደ ውኋላ ቀርተናል በጣም ማለት ነው ከሚባለው በላይ ዶሮባታ አሁን ያለበትና ሌሎች እየሰሩበት ያለው ኢቭን እነዚህ እንደነገርኳችሁ ሁሌ ምሳሌ ማድረገው እዚህ ቅርቢያችን ያሉት እንደነ ኬንያ ናይጄሪያ እነሱ እንኳን ጥለውን ሄዳሉ ሄደዋል ስለዚህ በተወሰነ መልኩ እውቀት ሊኖርን ይገባል እናንተ ጀማሪዎች ናቸው ይህ ቪዲዮ እያያቸው ያላችሁት አብዛኛዎቹ ጀማሪዎች ናቸው ስጀምር እንዴት ነው ጀማሪ የግድ መጀመሪያ መክሰር አለብኝ ወይም መሳሳት መቻል አለብኝ የግድ እሱ የለበትም ከፍ ብለን መጀመር መቻል አለብን መጀመሪያውኑ ማለት ነው ስለዚህ እውቀታችንን እናስተካክል ስልጠና አለን ስልጠናችንን በአግባቡ ወስዳችሁ ወደ ስራው መግባት አለባችሁ ሌላ ቦታም ስልጠና አለን ስልጠናውን አፈላልጋችሁ በሚቀርባችሁ ቦታ መውሰድ አለባችሁ ስለዚህ ከዚህ አንፃር መመልከት ጥሩ ነው አራተኛ እንግባ ወደ አራተኛው ሀሳብ በሀሳብ መሞት በሀሳብ መሞት ምን ለማለት ፈለግ ነው ምናልባት ሌላ ቃል ሊኖሩ ይችላል በሀሳብ መሞት ያልኩት እኔ አንዳንድ ሰው በቃ ኢንፎርሜሽን ስንሰጥኛ ከልብ ነው የምንሰጠው እኔ ኢንፎርሜሽን ስሰጥ ከልቤ ነው የምንሰጠው ምንም እንዳይቀር አድርጌ ነው ምሰጠው ኢቭን እንዲሁም በአንድ ዶሮ አርቢ ለምሳሌ እኔ ስልጠና መስጠት መጠን ይዣቸው በክፍያ ነው ይህን ኢንፎርሜሽን መናገር የምፈልገው የምለውን እንኳን አሳልፍ ይሰጣሉ ሳላውቀው ማለት ነው ስለዚህ ስንሰጥ ኢንፎርሜሽን ስንሰጥ ከልባችን ነው የምንሰጠው ሁላችንም ብንሆን ግን ደግሞ ሰው ኢንፎርሜሽን ይቀበልና በሀሳብ ይሞታል እቤቱ ቁጭ ብሎ በኬጅ ብሰራ ነው በዲፕሌተሪንግ በዲፕሌተር ይሻለኛል በፍሪሬንች ይሻለኛል ወይም ደግሞ ሳሶ ይሻለኛል ቡቫንስ ቡቫንስ ወይ ይሻለኛል ለምን የሀበሻ ዶሮ አላረገውም እኔ ባስፈለፍልስ በቃ ቁጭ ብሎ በሀሳብ የሚሞት ቅድም መጀመሪያ ላይ ካልነው ጋር የመወሰን ችግር ማለት ነው እሱ ያለባቸው ሰዎች ወደ እንቅስቃሴ ቦታ ኮ ገና አልፈለጉም እቤት ቁጭ ብለው መሰረታዊ ያላቸው ከዚህ በፊት መሰረታዊ ብለን ያነገረናቸው ነገር አንደኛው ዶሮ ነው ሁለተኛው ቤት ነው ቤት መፈለግ ስጀምሩ ነው ስራውን ወደ መስራት ወይም ደግሞ ፕሮሰሱን ጀመራችሁ የሚባለው። ቁጭ ብላችሁ ግን ቤት ኬት ይገኛል ብላችሁ በሀሳብ መሞት ምንም ፋይደ የሌለው ነገር ነው ወይም ደግሞ ቁጭ ብላችሁ ማሰባችሁ ዶሮ እርባታን አይከፍትላችሁ አስባችሁ ወደ እንቅስቃሴ ወይም ደግሞ ወደ መተግበሩ ስትገቡ ነው እንጂ ቁጭ ብላችሁ ስልክ እየደወላችሁ ዩቲቦችን እያያችሁ መጽሐፎችን እያነበባችሁ በሀሳብ መሞት ገና ምንም ስራው ሳይጀመር ማለት ነው አብዛኛዎቹ ነገሮች ለምሳሌ የምታነቧቸው ነገሮች ወይም ደግሞ የምታያቸው ነገሮች በስራ ሂደት እርባታው ከተከፈተ በኋላ የሚደረጉ ነገሮች ናቸው አብዛኛዎቹ ስራውን እየሰራችሁ እራሳችሁን የምታሳደጉባቸው ነገሮች ናቸው እናንተ ግን እነሱን እያያችሁ በሀሳብ ትሞታላችሁ ማለት ነው ምንም እንቅስቃሴ ሳትጀምሩ አንድ እርምጃ ወደፊት ሳትራመዱ እቤት እንኳን ሳታገኙ እቤት የት እንደሚገኙ እንኳን ሳታውቁ በሀሳብ የምትሞቱ ሰዎች ብዙ ሰዎች ያጋጥመኛል። አንዳንድ በትልቅ የሚሰሩ ሰዎች በኢንቨስትመንት ነው ምሰራው ሺህ ዶሮ ነው ማስገባው እንደዚህ እንደዚህ ቦታ አለኝ እንደዚህ ቦታ አለኝ ሰፊ መሬት አለኝ እኔ የወሰድኩት ስለዚህ እዚያ ላይ ቤግ ገንብቼ ነው መስራት የምፈልገው በጣም ዲቴል መረጃ እናገራቸዋለ ግን ምንም የለም ሌሎቹ በትንንሽ የሚጀምሩት እኔ ትንሽ ቤት አለኝ ይህው እያጸዳው ነው እንደዚህ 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 ይቀራሉ እኔ በምን አይነት ምክንያት እንደሆነ አላቅም አብዛኛዎቹ ደግሞ ይነገራቸዋል ቀጥታ ወደ ቢዝነሱ ይገባል ማለት ነው እኛም ክትትልና ድጋፍ እናደርጋለን ለምን እርባታ ውስጥ የገባ ሰው ክትትልና ድጋፍ ያስፈልገዋል መረዳት ያስፈልገዋል ማለት ስለዚ ስለዚህ ከዚህ አንጻር ነው መታየት መቻል ያለበት አራተኛው በሀሳብ አትሞቱ በሀሳብ ከመሞት ግን የተወሰነ ኢንፎርሜሽን አላችሁ ሂንቱ ገብቷችኋል እንዴት እንደሚሰራ ምን ምን እንደሚያስፈልግ ከገባችሁ ቅድመ ሁኔታውን በፕሮሲጀሩ ወይም ደግሞ በስቴፖቹን ተከትላችሁ የመጀመሪያውን አንድ እርምጃ አንድ እርምጃ ማለት እቤት ማፈላለግ ኪራይ ከሆነ ኪራይ የምገነቡ ከሆነ መጀመር የምትገዙ ከሆነ እንደዛው የሰው ከሆነ የራሳቸው ሞዲፋይ የምታደርጉ ከሆነ እንደዛው መጀመር ማለት ነው ካልጀመራችሁ መቼ ነው የምትጀምሩት ስለዚህ ከዚህ አንጻር በሀሳብ እንዳት ሞቱን ሌላው የካፒታል ችግር የካፒታል ችግር የሚባለው በተለያየ መልኩ ልናየው እንችላለን አንደኛ የመነሻ ካፒታል ነው መነሻ ካፒታላችሁ አነስ ያለ ሰዎች ዘርፉ መምረጥ ግዴታችሁ ነው በትንንሽ ካፒታል የሚሰሩ ለምሳሌ በጫጩት ጫጩት ለማስገባት እና ቄብ ዶሮ ለማስገባት ያለውን የካፒታል ልዩነት ማወቅ መቻል አለባችሁ በጣም ልዩነት አለው ስለዚህ ትንሽ ካፒታል ካላችሁ በትንሽ ዘርፍ መቀላቀል አለባችሁ በትንሽ ቁጥር መቀላቀል መቻል አለባችሁ የምታወጡትን ወጪ ከግምጡስ ማስገባት መቻል አለባችሁ እነዚህ እነዚህ ነገሮች ማድረግ አለበት ስለዚህ የካፒታል ችግር ያለባችሁ ሌሎቹ ደግሞ የተጨማሪ ፋይናንስ እንደዚህ ይለቀቅልኛል ወይም ደግሞ አገኛለሁ ብላችሁ ታስቡት ገቡና ያ ነገር ሲስተጓጎሉባችሁ ወይም ደግሞ ሳታገኙ ስትቀሩ ልትከስሩ የምትችሉ ሰዎች አላችሁ ለምሳሌ ለ መቶ ዶሮ 200 ብር የሚያስፈልጋችሁ ከሆነ 150 ብር አለኝ 50 ደግሞ ቀስ ብያመጣለሁ የሚባል ነገር የለም መቶ ሽሁን በያዛችሁበት ወይም ደግሞ በ150 ሽ ነው መጀመር ያለባችሁ ስለዚህ ካፒታላችሁን መጀመሪያ ካፒታላችሁ መወሰን መቻል አለበት ምን ያክል ካፒታል አለኝ የሚለውን ከግምት ውስጥ ማስገባት አለባችሁ ማለት ነው ስለዚህ ሌላው ደግሞ ገቢያችሁ ላይ ለምሳሌ ብዙ ጊዜ የሚከሰተው ነገር ምንድነው አንድ አምስት መቶ ዶሮ ያለው ሰው በየሁለት ዓመቱ አመት ከአምስት ወር የሚያስጥል ከሆነ በሚቀጥለውም በተመሳሳይ አምስት መቶ ዶሮ ያስገባል አሁንም በሚቀጥለው አምስት መቶ ዶሮ ያስገባል እንቁላል ጣይ እንደዚህ ነው መጀመሪያ ያወጣችሁትን ገንዘብ መልሳችሁ ስለምታገኙት አይቸግራችሁ ለማስገባት ቀጣይ ማለት ነው በመሀል ላይ ግን እንቁላል ስትሰበስቡ ና ስትሸጡ የነበሩትን ከመኖ የተረፋችሁትን ገንዘብ ስታጠፉት ወይም ደግሞ ለሌላ አገልግሎት ስታውሉት ትቆዩና ከዛ በኋላ ደግሞ የሚቀጥለውን አምስት መቶ ዶሮ ታስገባላችሁ ሲያረጁ እየሸጣችሁ ማለት ነው ስለዚህ የገንዘብ አያያዛችሁ ምን ይመስላል የገንዘብ አያያዜ እንዴት ነው የሚለው መፈተሽ መቻል አለበት ስለዚህ የገንዘብ አያያዝ ካፒታላችሁን በምን ያክል ካፒታል መነሳት ፈልጋለው ዩቲብ ቻናላችን ላይ በደንብ በሰፊው አስቀምጠነዋል ወደ ኋላ ተመልሳችሁ በምትፈልጉት ቁጥር በምትፈልጉት የብር መጠን በምትፈልጉት የገቢና የውጪ መጠን ተቀምጦላችኋል ገብታችሁ ማየት ይችላላችሁ ማለት ነው ስለዚህ እነዚህ አምስት ነጥቦች በጣም ወሳኝ ናቸው ብዙ ጊዜ ያየዋቸው ችግሮች ናቸው ብዙ ጊዜ አሁን ዚህ ቪዲዮ ላይ የተመለከታቸው ያላቸው ሰዎችም እቺ ከአምስቱ አንዱ ነጥብ ይኖርባቸዋል በእርግጠኝነት ማለት ነው ስለዚህ ይህን በምመልኩ መፍታት የሚችለው የሚል ከራሳችሁ ጋር መነጋገር ነገሮችን ማንበብ ዩቲባችንን መጎብኘት ቪዲዮዎቻችንም እጅግ በጣም ብዙ ቪዲዮዎች ለቀናል እዛ ላይ ገብታችሁ ማየት ይጠበቅባችኋል ላይክ ሼር ማድረጋችሁን እንዳትረሱ ከእኛ ጋር መስራት የምፈልጉ እኛም ማገዝ የምፈልጉ የእኛን አገልግሎት ማግኘት የምፈልጉ በ0 5216 እየደወላችሁ እኛ ማናገር ትችላላችሁ ስለተከታተላችሁ እጅጉን አመሰግናለሁ በቀጣይ እስክንገናኝ ሰላም